ማንኮራፋት አንድ ሰው በእንቅልፍ ውስጥ ሆኖ በከፊል አተነፋፈሱ የታፈነ ከሆነ የሚያሰማው ሻካራ የሆነ ድምጽ ነው። ማንኮራፋት የሚከሰተው በጉሮሮ በስተጀርባ በኩል ያለው ትርፍ የሆነ ጡንቻ ወይም አካል በእረፍት ላይ ያለ አየር ወደ ውስጥና ወደ ውጪ ስናስወጣ ይህንን ትርፍ አካል በሚያንቀሳቅሰው ጊዜ የሚፈጠር ድምጽ ነው። አብዛኛውን ጊዜ ከግማሽ በላይ የሆኑ ትላልቅ ወይም አዋቂ ሰዎች ያንኮራፋሉ። የማንኮራፋት ምክንያቶች ማንኛውም ሰው የሰውነት እንቅስቃሴ ስናደርግ አየር በፍጥነት ወደ ውስጥና ወደ ውጪ በመንተነፍስበት ጊዜ ድምጽ ይፈጠራል። ነገር ግን ቁጭ ባልንበት ጊዜ አየር ከሳምባችን ውስጥ ሲወጣና ሲገባ በጣም አነስተኛ የሆነ ድምጽ ብቻ ይፈጥራል። ነገር ግን በእንቅልፍ ሰዓት ከጉሮሮአችን በስተጀርባ ያለው የጉሮሮ ጡንቻ ስራ ስለማይሰራ መተንፈሻው ቱቦ ላይ በመንጠልጠሉ ቱቦውን ያብጥና አየር ወደ ውስጥና ወደ ውጪ ሲወጣ ድምጽ እንዲፈጠር ያደርጋል። ይህ ድምጽ እንዲፈጠር የሚያደርገው ከጉሮሮ ከአፍንጫ ወይም ከአፍ መጥበብ ወይም መታፈን የተነሳ ሊሆን ይችላል። ከዚህ በተጨማሪ የአፍና የአፍንጫ ቀዳዳ አወቃቀር፣ የአልኮል መጠጥ አጠቃቀም፣ ብርድ፣ የሰውነት ክብደት እና በእንቅልፍ ልብ የመታፈን ለማንኮራፋት ምክንያት ሊሆኑ ይችላሉ። ማንኮራፋት ምልክቶች የሚከተሉትን ሊያጠቃልሉ ይችላሉ። በእንቅልፍ ጊዜ ድምጽ ማሰማት፣ በቀን ወይም በስራ ሰዓት ረጅም ጊዜ ማንቀላፋት፣ ትኩረት ማጣት፣ የጉሮሮ መቁሰል፣ የተረጋጋ እንቅልፍ ማጣት፣ በሌሊት መታፈን ወይም መተናነቅ፣ ከፍተኛ የሆነ የደም ግፊትና በሌሊት የሚከሰት የደረት ህመም ናቸው። ማንኮራፋትን ለመከላከል የአልኮል መጠጦችንና ለእንቅልፍ የሚወሰዱ መድኃኒቶችን ማስወገድ ተገቢ ነው። ተገቢ የሆነ አመጋገብን መከተል፣ የሰውነት እንቅስቃሴ ማድረግና ጤናማ የሰውነት ክብደት እንዲኖረን ማድረግ፣ በየዕለቱ ወደ እንቅልፍ በተመሳሳይ ሰዓት መሄድና ተገቢ የሆነ እንቅልፍ ሰዓት መጠቀም፣ በጎን መተኛት፣ ማጨስ ማቆም፣ የመኝታውን ራስኬ ከ10 እስከ 15 ሴንቲሜትር ያህል ከፍ ማድረግና ወዲያውኑ ያተነፋፈስ ችግር ከገጠሙት ደግሞ ህክምና ማድረግ ዋናዎቹ ናቸው። ማንኮራፋት በአፍንጫ መታፈን ምክንያት የሚከሰት ጊዜ መድኃኒት መውሰድ ችግሩን ለመከላከል ወይም ለመቀነስ ይረዳል። የአፍንጫ መታፈን ብዙውን ጊዜ የሚከሰተው በቅዝቃዜ ወይም በአለርጂ ምክንያት ነው። መድኃኒቱም የአየር መተላለፊያ የሆነውን የአፍንጫ ቀዳዳ በመክፈት የአየር መተንፈሻ ቱቦውን በማለስለስ ማንኮራፋትን ሊቀንስ ይችላል። አብዛኛው የማንኮራፋት መንስኤ በጀርባ መተኛት ነው። በጀርባ መተኛትን ለማስወገድ አንድ አነስ ያለች የቴኒስ ኳስ በፒጃማው ወገብ ላይ ይሰሩ፣ በጀርባው እንዳይተኛ ያደርጎታል። ይሄ ምንጊዜም በጎኖ ወይም በደረቶ ብቻ ለመተኛት ይሞክሩ። ክብደቱን መቀነስና ጤናማ ህይወትን በመምራትም ማንኮራፋትን ማስወገድ ይቻላል። ወፍራሞች በሆዳቸው ግዝፈት ሳቢያ በጀርባቸው መተኛትን ይመርጣሉ። በሌላ በኩል ደግሞ ውፍረት የአፍንጫን ውስጣዊ ክፍል እንዲጠብ በማድረግ ቁናን እያስተነፈሰ ማንኮራፋትን ይወልዳል። ከመኝታ በፊት የተወሰደ ብዛት ያለው አልኮል፣ ብዛት ያለው የእንቅልፍ ኪኒን፣ የታወከ መንፈስና የሚያረጋጉ መድኃኒቶች፣ የጉሮሮ ጡንቻን የሚዘጉ ጸረ አለርጂ መድኃኒቶች፣ በሲጋራ የታወከ ጉሮሮ ለማንኮራፋት መንስኤ የሚሆኑ ነገሮች ናቸው። የመኝታ ክፍሉ ሁኔታም እንዲያንኮራፉ ሊያደርጉት ይችላል። እስቲ ክፍሉን ለውጠው ለመተኛት ይሞክሩ። ትልቅ ትራስ አንገቶን ወጥሮ በመያዝ እንዲያንኮራፉ ሊያደርጉት ይችላል። ትንሽ ትራስ ይምረጡ አለያም ያለ ትራስ ይተኙ። የማንኮራፋት ድምጽ ለገነነበት ግለሰብ ሌላ አማራጭ አለ። ካልጋው የራስኬ እግሮች ስር ብቻ አንድ ወይም ሁለት ሸክላ ያስገቡ። ቢያንስ የማንኮራፋቱ ድምጽ ኃይል ይቀንሳል። በመኝታ ክፍሉ ውስጥ ያለው የአየር እርጥበት አነስተኛ ከሆነ የአፍንጫውን ውስጣዊ ክፍል በማድረቅ ማንኮራፋትን ሊከሰት ይችላል። ለዚህ ዘላቂው መፍትሄ የሚፈላ ውሃ ትነት ነው። ሌላው አማራጭ ደግሞ የአፍንጫውን ውስጣዊ ክፍል ጨው በገባበት ውሃ ዘወትር ከመኝታ በፊት መታጠብ። ውስጣዊ የአፍንጫ እክል ወይም የእጢ እብጠትና የቶንሲል ግዝፈት ወይም የአፍንጫ ቀዳዳዎች አማካይ ግድግዳ መዛነፍ ማንኮራፋትን ሊፈጥሩ ስለሚችሉ ለዚህም ሁነኛ መፍትሄ ለማግኘት የሐኪም ባለሙያ ማማከር ይበጃል።